አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናላችን ተከታታዮች የነገውን ሰልፍ አስመልክቶ ኮሚቴ የተሰጠ መግለጫ። 5/16/2012 አዲስ አበባ ኢትዮጵያ። ድምጻችን ይሰማ። የአላህንም መስጊዶች በውስጡ ስሙ እንዳይወሳ ከከለከለና እርሱንም ማበላሸት ከሮጠ ሰው ይበልጥ በደል ማነው? ቅዱስ ቁርአን ሱረቱል አልበቀራ 2:1-4። ያን ማህበረሰብ ማንነትና ክብር የሚለካው መብቱን እና ክብሩን የሚጋፋ የጥፋት ኃይሎች እጃቸውን እንዲሰበስቡ የሚያደርግ ምላሽ መስጠት የሚችሉ ጀግኖችን በማፍራት አቁሙ ላይ ነው። መስጊድና ቁርአን ሲነካ ተው ማለት የሚችሉ ጀግኖች የሌሎችን ህዝብ መልእክተኛ ሰለላሁ ዐለይሂ ወሰለም እንደገለጹት የጎርፍ አረፋ እንጂ ሌላ አይደለም። ኢትዮጵያዊው ሙስሊም ደግሞ ክብሩ የተቀደሰ መስጊዱንና የህይወቱን መመሪያ የሆነውን ቅዱስ ቁርአን የሚዳፈሩ ጸረ እስላም ኃይሎችን በቸልታ የማያልፍ መሆኑን ያስመሰከረ ታላቅ ህዝብ ነው። ይህም መሰረት በማድረግ ነገ ጁሙዓ ሙስሊም ማህበረሰብ በአዲስ አበባ ፒያሳ፣ ኑር መስጂድ፣ በሌሎች ከተሞችና አገራቱ ደግሞ አደባባይና አመቺ በሆነ ቦታዎች በመውጣት ጠንካራ የተቃውሞ ሰልፍ ይካሄዳል። በመሆኑም ለዲኑ ተቆርቋሪ የሆነ ሁሉ ክብሩና መስጊዱን ለመከላከል የሚደረገውን በነገው ተቃውሞ በመሳተፍ በአላህና በታሪክም ተጠያቂ የሚያደርግ ክስተት ትክክለኛ ምላሽ በመስጠት አሻራውን እንዲያሳርፍ ጥሪያችንን እናስተላልፋለን። በሁሉም አካባቢ የሚደረጉ ተቃውሞዎች እስላማዊ ስነ ምግባር የተጠበቁና ቁርአናችንን ሰዎቻችንን መጥላት ወደ ኢፍትሃዊ አይገፋፋችሁ ሲል ባስተማረው መሰረት በደል ለምፈጸሙብን ጭምር ፍትሃዊነትንና ጨዋነታችንን የምናሳይ መሆኑን እንዳለባቸው አጥብቀን እናሳስባለን። አለማችን የተፈጸመውን በደል በማወገዝ ለዘመናት ሲደፈር የነበረው መስጊዶቻችን ለአንዴና ለመጨረሻ ጊዜ በማስከበር ለሌሎች እምነት ተከታዮች ወገኖቻችን ጋር ፍትሃዊ ተቃዋሚነታችንን አረጋግጠን ተከባብረን መኖር ነው። የተቃውሞ ሰልፍ በሚካሄድበት ወቅት መከተል ያለብን መርሆችና ማድረግ ያለባቸው ጥንቃቄዎች ከታች አስቀምጠናል። በአዲስ አበባ በአደባባይ ሊደረግ ታቅዶ የነበረው ሰልፍ በሚከተለው ከፌደራልና ከአዲስ አበባ መጅሊስ ጋር በውይይት ተካሂዶ ስምምነት ላይ ተደረሰ ሲሆን ታህሳስ 22/2012 መንግስት በቂ ምላሽ የማይሰጥ ከሆነ በቅርቡ በጋራ ውሳኔያችንን የምናሳውቅ ይሆናል። ከዚህ ድረስ ግን በነገው ጁማ ፒያሳ የሚገኘው ኑር መስጂድ ህዝበ ሙስሊሙ ድምፁን ሲያሰማ ጥሪ እናቀርባለን። የተቃውሞ ሰልፍ የሚከተለው መርሆች፣ አንደኛ፣ እንደ ከዚህ ቀደሙ የተቃውሞ ሰልፋችንን እስላማዊ አደቡን የጠበቀ የሰለጠነ እስላማዊነቱን ያረጋገጠ አገር ወዳድነቱን ያስመሰከረና ህግና ህገ መንግስቱን ያከበረ መሆን አለበት። ሁለተኛ፣ ቤተ እምነቶች ላይ ጥቃት መሰንዘር አጀንዳ ለመቀበል ሰርገው የሚገቡ አካላትን በጥንቃቄ መከታተል ማረጋገጥ ተገቢ ነው። ከጸጥታ ኃይል ጋር በመተባበር ሰላማዊነቱን እና ህጋዊነቱን ያረጋገጠ ሲሆን ይገባዋል። የሚተላለፉ መልእክቶች የሚያዙ ባነሮች እና የሚውለበለቡ ባንዲራዎች የተነሳንበትን ዓላማ የሚያስጠብቁና የሚገልጹ እንዲሁም ለተሳሳቱ ትርጓሜዎች በር የማይከፍቱ ሊሆን ይገባል። የተለያዩ አፍራሽ እንቅስቃሴዎች የሚካሄዱ ካሉ በመከታተልና በምስል በመቅረጽ ሁሉም ሃይማኖታዊ አገራዊነት ኃላፊነቱን በመወጣት የሚከተላቸውን አካል ማሳወቅ ይኖርባቸዋል። ስድስተኛ፣ ሰልፉ ሙስሊሞች አንድነት ይበልጥ የሚያጠናክርና ቀጣይነቱን የሚያረጋግጥ መሆን ይኖርበታል። ለእውነት የሚዋጋና ለፍትህ የሚተጋ ዜጋ በመፍጠር አገራችንን ወደ ስልጣኔ እናሻግራለን። አላሁ አክበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ሼር አድርጉ ለሁሉም አድርሱ።